ሰላም፣ እንዴት ናችሁ? እንደምን ከረማችሁ? ዛሬ ይዤላችሁ የቀረብኩት ግንኙነት ውስጥ መለያየት ሲፈጠር እንዴት ያንን ስሜት መቋቋም እንችላለን የሚለውን ለእናንተ ለማሳየት ቀርቤያለሁ። አብራችሁኝ ቆዩ። በግንኙነት ውስጥ መለያየት ያለና የሚኖር ነገር ነው። እንደ ትልቅ ነገር ልንቆጥረው አይገባም። ማለት ልንለያይ አንችልም ብለን ማሰብ የለብንም። የፈለገ ብንዋደድ ብንፋቀር፣ መዋደድና መፋቀር ብቻ ለግንኙነት መሰረት ይሆናል ማለት አይደለም። ግንኙነት ውስጥ ብዙ ነገሮችን አብረን እያስተካከልን ሲኬድ ነው እርግጠኛም ምንሆነውም እርግጠኛ ማንሆነውም ማለት ነው። ለዚህ በተቻለ መጠን 95% እንኳን በዛ ሰው ላይ እርግጠኛ ብንሆን 5% ልንለያይ እንደምንችል ማሰብ መቻል ይኖርብናል ማለት ነው። የመጀመሪያው ዘዴ ምንድን ነው? ብሬክ አፕ ኮመን እንደሆነ ማሰብ ነው። ኮመን እንደሆነ ስላችሁ ያለና የሚኖር ነገር እንደሆነ ማሰብ አለብን ግንኙነት ስንጀምር። ሌላው ደግሞ ልክ ከሰዎች ጋር ግንኙነት ከጀመርን በኋላ ወይም የፍቅር ጓደኝነት ከመሰረትን በኋላ በመሃል አንዱ ወገን ባይፈልግ ወይ ቢሰላች ወይም ደግሞ የማያግባባችሁ ነገር በስቶ ለማቆም ያንን ግንኙነት ለማቆም ቢወስን ያለመፈለግ ስሜት መፈጠር የለበትም። ሊፈጠር ይችላል፣ ግን ሁሉም ሰው ሁሉም ቦታ ላይ ይፈለጋል፣ ሁሉም ሰው ሁሉም ቦታ ላይ ተቀባይነት አለው ማለት አይደለም። ለምሳሌ አሁን ከግንኙነት እንውጣና ስራን ብንመለከት፣ ስራ ቦታዎች ላይ እኛ ልንወዳደር ስንሄድ ሁሉም ቦታ ላይ ተቀባይነት አናገኝም። ከኛ ጋር ፊት ሊያደርግ እኛ ፌስ ልናደርጋቸው የምንችላቸው ስራዎች አሉ። እነዛ ስራዎች ላይ ተቀባይነት እናገኛለን። ግን ደግሞ ለዛ ስራ አይሆኑም ብለው ካሰቡ ወይም ከኛ የተሻለ ሰው ካገኙ እኛን ይተውና ሌሎች ሰዎችን የመቀበል ነገር ይፈጠራል ማለት ነው። ለዚህ የፈለገ ሀብታም፣ ቆንጆ፣ ሰውነታችን የሚያምር ወንድም ሴትም ቢሆን ማለት ነው፣ እነዚህ ነገሮች ሁሉ የተሟሉ ብዙ ኳሊቲዎች ያሉን ፐርሰናሊም ብዙ ኳሊቲዎች ያሉን እንኳን ቢሆን ሪጀክት መደረጋችን የማይቀር ነገር ነው እና ሰዎች እኛን ለምን አልተቀበሉንም ለምን አልፈለጉንም ብለን መከፋት የለብንም ማለት ነው። ማመን መቻል አለብን። በህይወታችን ውስጥ ብዙ ሪጀክት የምንደረግባቸው አጋጣሚዎች ሊፈጠሩ ይችላሉ። ሁለተኛውን ነገር ስናይ ደግሞ ከኤክሳችን ጋር የነበረንን ኮንታክት ማቆም ነው። ይሄ ማለት ምንድን ነው? ከተለያየን በኋላ በቃ ተለያይተናል፣ ውሳኔ ወስነናል። የምንመለስ ነገር አይነት ከሆነ ያንን ሶልቭ ማድረግ የእናንተ ውሳኔ ነው። ግን የማትመለሱ ከሆነ ያ ግንኙነት እዛ ላይ ያበቃ ከሆነ ከዛ በኋላ ፍሬንድሺፕ አድርጎ መቀጠል ምናምን አስፈላጊ አይደለም፣ በጭራሽ አያስፈልግም። ግንኙነቱ ከፍሬንድሺፕ አልፎ ሪሌሽንሺፕ ውስጥ ገብታችኋል። ሶ ወደ ፍሬንድሺፕ ለመመለስ በጣም ከባድ ነው የሚሆነው። ብዙ ነገራችሁን ትተዋወቃላችሁ። ኢቭን ሌላ ይቅርና ፍሬንድሺፕ ላይ ማናደርጋቸውን ነገሮች ሪሌሽንሺፕ ላይ እናደርጋለን። መሳሳም፣ ሴክሹዋል የሆኑ ነገሮችን፣ በቃ እንደዚህ እንደዚህ አይነት ጉዳዮችን እናደርጋለን። ሶ እዛ ላይ የማይኖሩ ሪሌሽንሺፕ ላይ የሚኖሩ ነገሮች ስላሉ ድጋሜ ፍሬንድሺፕ ለመመስረት በጣም ከባድ ነው የሚሆነው። ከዛም አልፎ ተርፎ ደግሞ ሌላ ፍቅርም ለመጀመር ብንፈልግ፣ ሌላ ግንኙነት ለመጀመር እንኳን ብንፈልግ አስቸጋሪ ነው የሚሆነው። ጓደኛዬ ነው ነው ኤክሴ ነው ብለሽ ነው የምታስተዋውቂ? ወይም ኤክሴ ነች ነው ወይስ ጓደኛዬ ነው ጓደኛዬ ነች ብለህ ነው የምታስተዋውቀው? ለአዲሱ ፍቅረኛሽ ወር ፍቅረኛ ማለት ነው። ከባድ ነው የሚሆነው። ሰው ኮንፈርት አይሰማውም። የሚመጣው ሰውዬ ከኤክስሽ ጋር ጓደኝነት መስርተሽ ጓደኛዬ ነው ግን ድሮ ኤክሴ ነበረ ብትዩ አያሳምንም ማለት ነው። ተቀባይነት አይኖረውም። ሰው ለራስሽም ያንን ሰው ለመርሳት እንዲመችሽ ከዛ ሰው ጋር ያለሽን ኮንታክት ማቆም መቻል ይኖርብሻል ወይም ይኖርብካል ማለት ነው። ሶስተኛውን ስንመለከት ደግሞ ሪሌሽንሽፕ ላይ መለያየት ሲገጥመን ወይም ብሬክ አፕ ስናደርግ በጣም በጣም የሚያስፈልገን ነገር ቢኖር ለራሳችን የቅርብ ጓደኛ መሆን ነው። ለሰዎች ሁሉንም ስሜታችንን ላናጋራ እንችላለን። መከፋታችንን ሊያውቁ ይችላሉ ጓደኞቻችን፣ ወይም እንደደበረን መለያየታችን ትንሽ እንደጎዳን ሊያውቁ ይችላሉ። ነገር ግን በየሰዓቱ በየደቂቃው ስለሱ እንደምታስቢ ስለሷ እንደምታስብ እንደምትናፍቃት እንደሚናፍቅሽ ይሄን ሁሉ ነገር አታጫውችም። ብታጫውች እንኳን በልክ ነው የሚሆነው። በውስጥሽ የምትይዣቸው ስሜቶች ወይም በውስጥ የምትይዛቸው ስሜቶች በርካታ ናቸው ማለት ነው። ለዚህ በተቻለ መጠን የቅርብ ጓደኛን በዚህ ሰዓት ሌሎች ሰዎችን ከማድረግ ራስሽን ታደርጊና ወይም ራስክን ታደርግና ራስህን መንከባከብ ራስሽን መንከባከብ የሚያስደስታችሁን ነገር ማድረግ
ለሚያስደስታችሁ ነገር ምንም ሳትሰስቱ ለራሳችሁ ቅድሚያ በመስጠት በደንብ መደሰት መቻል አለባችሁ ማለት ነው። ራሳችሁን ከዛ ሙድ ለማውጣት በደንብ ቀርባችሁ በማውራት ምን በማለት ራሳችሁን በደንብ በማናገር ከዛ ሙድ ለመውጣት ራሳችሁን በደንብ ትሪት ማድረግ ይኖርባችኋል ማለት ነው። የቅርብ ጓደኛ ራሳችሁን ነው ማድረግ ያለባችሁ። እንደዚ አይነት ሙድ ላይ ስትሆኑ ወይም እንደዚ አይነት ችግር ሲገጥሟችሁ መለያየትም ሊሆን ይችላል፣ ሪሌሽንሽፕ ውስጥ ያለ መግባባትም ነገር ሲፈጠር ማለት ነው። አራተኛውን ነገር ስናይ ያጣነውን ነገር እንደ መማሪያ አድርገን መውሰድ መቻል አለብን። ሰዎች ከስህተታቸው ብቻ አይደለም የሚማሩት። ኦፍኮርስ አሁን ሪሌሽንሽፕ ውስጥ ለመለያየት የሚያደርሳችሁ ስህተትም ትፈጥራችሁ ወይም ተሳስታችሁ ሊሆን ይችላል፣ ወይም ደግሞ ያኛው ወገን ተሳስቶ ሊሆን ይችላል። ነገር ግን በአንድም ሆነ በሌላ መንገድ ከተፈጠረው ነገር ተምረን ማለፍ ነው ያለብን። ለቀጣይ ለሚመጣው ግንኙነት፣ ለምንፈጥረው ግንኙነት ከዛ ተምረን ጥሩ የሆነ ነገር ይዘን መሄድ ነው እንጂ ያለብን ያን ነገር እንደተጎዳንበት ብቻ አስበን ስለዛ ነገር ማሰብ አልፈልግም ምናምን ብሎ ከርኖ ማስቀመጥ አይደለም። ከዛ ነገር ላይ በርካታ ነገር ተምረን ማለፍ መቻል አለብን። ከስህተታችን ሊሆን ይችላል፣ ያንን ሰው የምናስቀይም ከሆነ ያን ከዚህ በኋላ ለሚኖረን ጓደኝነት፣ ለምንፈጥረው ፍቅር፣ የፍቅር ግንኙነት በተቻለን መጠን ሰዎችን ላለማስቀየም መጣር ማለት ነው። ያም ሰው ሲሰራ ከነበረበት ስህተት ወይም ደግሞ ብዙ ጊዜ አስቀይሟችሁ ከሆነ ያ ሰው ከሰራው ስህተት ተምራችሁ ለሰዎች ምን ያህል ቦታ መስጠት እንዳለባችሁ የራሳችሁን ሊሚቴሽን ማበጀት፣ ሌሎችን ነገሮች ብቻ ካሳለፋችሁት እየተማራችሁ ራሳችሁን ቢውልድ ማድረግ ነው የሚያስፈልገው ማለት ነው። አምስተኛ፣ ብዙውን ጊዜ ሪሌሽንሺፓቸውን ብሬክ አፕ ካደረጉ በኋላ ሰዎች ላይ የማየው አንድ ነገር አለ። ይሄ ምንድነው? ሁሌም በዛ ሪሌሽንሺፕ ራሳቸውን ተጠያቂ ያደርጋሉ። ይሄ ትልቅ ስህተት ነው። ምናልባት በብዙ ስህተቶች አማካኝነት ግንኙነታችሁ ለመለያየት በቅቶ ሊሆን ይችላል። ግን ደግሞ በሰዓቱ ስትሳሳቱ የነበራችሁትን ነገር ራሳችሁን እየወቀሳችሁ ሳይሆን መሆን ያለበት ያ ነገር መሆን ስላለበት ነው የሆነው። ሶ ከዛ ሙቭ አድርጋችሁ ራሳችሁን ከስህተታችሁ ተምራችሁ ህይወታችሁን መቀጠል እንጂ ሁሌም እኔ እኮ እንደዚህ በማድረገኝ ነው፣ እኔ እኮ እንደዚህ ስላልኳት ነው፣ ምናል እንደዚህ ስትለኝ እንዲባረኩ ኖሮ ብለው ሁሌ ራስን ብሌም ማድረግ ልክ አይደለም። ወይም ደግሞ በጣም ፖዘቲቭ እንሆንና ለዛ ሰው የማይገባ ቦታ እንሰጠውና ያ ሰው ደግሞ ሰልችቶት ወይም ደግሞ የማይፈልገውን ወይም ሌላ ሰው ወዶ ትቶ ሊሄድ ይችላል። የዛ ሰዓት ላይ የዚህን ያህል እሱን ማቅረብና ማፍቀር አልነበረብኝም፣ እሷን ማፍቀር አልነበረብኝም፣ ይህን ያህል ቦታ ልሰጣት አይገባኝም፣ ድሮም ወንዶች ድሮም ሴቶች ምናምን ወደሚለው ሁለተኛ በቃ ከዚህ በኋላ እንደዚህ አይነት ስሜት ለነሱ ለሚኖረኝ ግንኙነት እንዲሰማኝ አላደርግም ምናምን ብለው ሰዎች ውሳኔ ይወስናሉ። ራሳቸውንም በደንብ ብሌም ያደርጋሉ። ሰው ይሄ ልክ አይደለም። መሆን ያለበት የሚሆነው በምክንያት ነው። ባለመስማማታችሁ ተለያያችሁ፣ በመለያየታችሁ ግን ራሳችሁን ብሌም ማድረግ መቻል የለባችሁ። በቃ መፈጠር ስላለበት ነው ያ ታሪክ የተፈጠረው ያ ነገር የሆነው ብላችሁ ማለፍና ቅድም እንዳልኳችሁ ከስህተታችሁ መማር ነው ያለባችሁ ማለት ነው። ስድስተኛ፣ ማፍቀር መቀጠል ትክክል እንደሆነ ማመን መቻል አለባችሁ። ይህንን ስል ምን ማለት ይመስላችሁ? ብሬክ አፕ ካደረግን በኋላ ቶሎ ያ ሰው ከልባችን አይወጣም። አይሆንም፣ የሚሆን ነገር አይደለም። ስለዛ ሰው ማሰብ ይቀጥላል፣ ያ ሰው ይናፍቀናል፣ እንዲሁም ደግሞ ያንን ሰው ለማግኘት ውስጣችን በጣም ይፈልግ ይሆናል። ምናልባት ባላጠፋነው ጥፋት ይቅርታ ብለን ሄደን ከዛ ሰው ጋር መቀጠል የምንፈልግበት ኮንዲሽን ሊፈጠር ይችላል። እነዛ ነገሮች ሲፈጠሩ ወይም ስሜቱ ሲኖርብን ያንን ነገር ሊኖር እንደሚችል ማመን አለብን። ምክንያቱም አንዳንዴ ለምን አረሳውም እስካሁን እያሰብኩት ነው፣ ምናልባት ከተለያዩ እኮ አንድ ሳምንታቸው ነው ገና እስካሁን እኮ እያሰብኩት ነው፣ እስካሁን እኮ ይናፍቀኛል ምናምን ብለን ራሳችን ጭንቀት ውስጥ እንከታለን። ይሄ ደግሞ ልክ አይደለም። ለምን ልክ አይደለም? ያንን ሰው መርሳት በቀላሉ አይቻልም። አትሊስት ብዙ ጊዜ ያሳልፋችኋል፣ ብዙ ታሪክ አላችሁ፣ ብዙ ሚሞሪ አላችሁ። ላይክ ያሳለፋችሁበት ቦታ ይመጣል። የአየር ኮንዲሽን በራሱ አንዳንዴ ያንን ሰው እንድናስታውስ ያደርገናል። የምንለብሳቸው ልብሶች ያሳለፍናቸው ጀነራሊ በአጠቃላይ በቃ ያሳለፍናቸው ጊዜያቶች ያንን ሰው እንዲያስታውሱን ያደርጋል ማለት ነው። ለዚህ አይደለም ይቅርና የፍቅር ግንኙነት ከመሰረት ነው ሰው ጋር ይቅርና በቀላሉ ቤት ውስጥ አንድ ሰው እንደ እንግዳ መጥቶ 3-4 ቀን ቆይቶ ሲሄድ ሊደብረን ሊከፋን ይችላል በቀላሉ ማለት ነው። ሶ ይሄንን አስበን በቀላሉ ያ ስሜት ከውስጣችን እንዲወጣ መጠበቅ የለብንም፣ በፍጹም መጠበቅ የለብንም። ሊናፍቀን ይችላል። ራሳችንን በሌሎች ነገሮች ቢዚ እያደረግን ስለዛ ሰው ለማሰብ ማቆም መጣር ነው ያለብን።
ሰባተኛና የመጨረሻውን ስንመለከት ደግሞ ጓደኛ ማፍራት። ምናልባት በግንኙነት ውስጥ ሆናችሁ ወይም የፍቅር ግንኙነት ውስጥ ሆናችሁ በርካታ ጓደኞች ላይኖሯችሁ ይችላሉ፣ ወይም ጓደኞች ላታበዙ ትችላላችሁ። በዛው በተቃራኒ ደግሞ ብዙ ጓደኞች ሊኖሯችሁ ይችላሉ። ሶ በእንደዚህ አይነት ሙድ ላይ ስንሆን ጓደኛ እጅግ በጣም አስፈላጊና ወሳኝ ነገር ነው። ለምን ካላችሁኝ፣ ቅድም መጀመሪያ የነገርኳችሁ ነገር አለ። ሪጀክት መደረግ፣ ያለመፈለግ ስሜት፣ ሰው እኔን አይወደኝም፣ አይናፍቀኝም ምናም ብላችሁ እንድታስቡ ሊያደርጋችሁ ይችላል። ሶ ያንን ስሜት እንዳይሰማችሁ ጓደኛ ከለላ ይሆናል። ለምሳሌ ደውሎ የት ነህ፣ የት ነሽ፣ እንገናኛ፣ ዛሬ እንደዚህ እናድርግ፣ ዛሬ እንደዚህ ይፈጠር ምናምን ባሉ ሰዓት ላይ የተፈላጊነት ስሜት፣ ያ ሰው ከእናንተ ጋር ጊዜ ማሳለፍ እንደሚፈልግ ስሜት እንዲሰማችሁ ያደርጋል። ሰዎች እንደሚወዷችሁ አድርጋችሁ ታስባላችሁ። አሀ አንድ ቦታ ነው እንጂ ሪጀክት የተደረግኩት ሌላ ቦታ ላይ ተቀባይነት አለኝ የሚል አስተሳሰብ እንዲኖርሽ ወይም እንዲኖርክ፣ እንዲሁም በራስ መተማመናችን እንደ አዲስ ሪባክ እንዲያደርግ ያደርጋል ማለት ነው። ሶ በተቻላችሁ መጠን ጓደኞቻችሁን ማግኘት፣ ከጓደኞቻችሁ ጋር መፍታታት፣ ጊዜ ማሳለፍ ነው የሚሆነው። ራሳችንም ከነሱ ጋር በመሆን ቢዚ ማድረግ እንችላለን። ስለዛ ሰው እንዳናስብ ትልቁን ሚና ይጫወትልናል ማለት ነው። ዛሬ ይዤላችሁ የቀረብኩት በግንኙነት ውስጥ መለያየት ሲፈጠር እንዴት ሃንድል አድርገን ያንን ጊዜ ማለፍ እንደምንችል ለእናንተ ለማሳየት ሞክሬያለሁ። ሳምንትም በሌላ ፕሮግራም እስክንገናኝ ቻው።